እግዚአብሔር ለነገስታቶች እንዲራራ መፍትሄው በጦር ጀነራል ይችላል። መፍትሄው እግዚአብሔር ይችላል ያለው ነገስታቶች እግዚአብሔር ይቀር ይችላል። እግዚአብሔር ለልጁ ሙላል ተገውን ይጨው ቆ ነበር እግዚአብሔር ፍ እግዚአብሔር በቃ እንዲል ምድሮይቷል። እግዚአብሔር በቃ እንዲል እግዚአብሔር በቃ እንዲል መፍትሄው በእግዚአብሔር እጅ ነው ያለው። መፍትሄው በመንግስታት እጅ ነው። መፍትሄው በጦር ጀነራሎች እጅ የለም። መፍትሄው እግዚአብሔር ወናፍ ያለው። መፍትሄው በእግዚአብሔር እጅ ነው ያለው። ነገስታቶች ምንም ሊፈይዱ አይችሉም። ባለስልጣኖች ምንም ሊፈይዱ አይችሉም። እግዚአብሔር እንዲህ ይላል፣ አልተውህም፣ አልጥልህም። እኔ አምላክ እግዚአብሔር ካንተ ጋር ነኝ። አይዞ፣ በርታ፣ ጽና፣ እኔ ደግፈሃለሁ ይልሃል የእግዚአብሔር መንፈስ። እኔ አበረታሃለሁ ይልሃል የእግዚአብሔር መንፈስ። ማዕበልና ወጀቡን ዝምና ጭጭ አሰኛለሁ። ይሄ ወር የተአምራት ወር፣ ይሄ ወር የተአምራት ወር ነው። በኢየሱስ ስም ያስጨናቂው ዘንግ ይሰበራል። ያስጨናቂው ዘንግ ይሰበራል። ያስጨናቂው ዘንግ ይሰበራል። ይሰበራል። ነቢይ የነገስታትን ዕድሜ የማሳጠር ራይት አለ። ነቢያት ላይ እግዚአብሔር የስልጣን ቃሉን አስቀምጧል። ነቢይ የእግዚአብሔር አፍ ነው። እግዚአብሔር ስለ ነገስታት በምድር ላይ ረሃብን ጠርቷል። እግዚአብሔር በምድር ላይ ስለ ነቢያቱ ሲል ነገስታትን ገስጿል። ነቢይ የነገስታትን ዕድሜ የማሳጠር ራይት አለው፣ ስልጣን አለ። አሁንም እቺ አሜሪካ የምትባል ምድር ናት፣ የተረገመች ምድር፣ የሉሲፈር ኪንግደም ዙፋን የተቀመጠባት፣ የሰይጣንን መንግስት የምታከለክል። ግብረሰዶም ቢነሳ ከሷ ሌስቢያንን የምታስነሳ እሷ፣ ረሃ የምታስነሳ እሷ፣ ጦርነት የምታስነሳ እሷ። እሷ ወታደሮቿን የላከችበት የትኛው ምድር አንድም ቀን ሰላም ሆኖ አያውቅም። እሷ የእሷን አምባሳደሮችና አማካሪዎች የምትልክበት ምድር አንድም ቀን መልካም ሆኖ አያውቅም። ለምን መሰላችሁ? እሷ ዓለምን ሁሉ በሰይጣን ጠቅልላ ለሐሰተኛው መሲህ ክርስቶስ ኢየሱስ ባሪያ አርጋ ማስገዛት ነው ሚሽኑ። ዓላማው ይሄ ነው። ይሄ በመናፍስቱ ዓለም ውስጥ በነበርኩ ጊዜ ማቀውን ምስጢር ነው የምነግራችሁ። በጌታ በኢየሱስ እዛ ምድር ላይ አውሎ ንፋስን አዛለሁ። በክርስቶስ ኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። ቋንቋቸው ይደበላለቅ፣ ሐሳባቸው ከንቱ ይሁን፣ ምክራቸው የፈረሰ ይሁን፣ በኢየሱስ ስም ይፍረስ። እዛ ምድር ሆነው የሚጠነስሱትን እግዚአብሔር ሆይ አንሳቸው፣ አስወግዳቸው፣ ዞር አድርጋቸው። ለአሜሪካውያንም አይጠቅሙም፣ ለምዕራባውያንም አይጠቅሙም፣ ለኢትዮጵያም አይጠቅሙም። በጌታ በኢየሱስ ስም በአዘጋጁት ወጥመድ ውስጥ ይግቡ፣ በቆፈሩ ጉድጓድ ውስጥ በኢየሱስ ስም ይከተቱ፣ በጌታ በኢየሱስ ስም ይከተቱ። Pero